سلام ودي هيوتي بي تكتاتايوچنا بملاو عالم يالاچو قدوسان بمولو يي كهيوتي بي ودنات يميتلالف لبام سيت تسنجي ليو بروغراماچن نو كايتوبيا قاله هيوت كسيتوچ اگلغلوت كفل ستتلالف يقويي زاري دگمو بزي بروغرام اند ليت ياله بروغرام يالاچو قرب يالو ولتين گيدوچ كگونه يگينالو اگزابير بهيوتاچو بزمناچو بتلي በወንጌል አገልግሎትና በዝማሬ አገልግሎት በኢትዮጵያም ከኢትዮጵያም ባሻገር ታላላቅ ነገር የሰራባቸውን እናት እንደገና አብራቸው የሚያገለግል ወንድም ይዤ ቀርብ ያለሁኝ ከነሱ ጋራ እግዚአብሔር መልካም ጊዜ ሰጠናል እናንተም ጊዜያችሁን ሰጣችሁ የዚህ ምስክርነት የዚህ አገልግሎት ተካፋዮች እንድትሆኑ ግብዣዬን አቀርባለሁ እግዚአብሔር ይባርካችሁ ወደ እንግዶቼ ልመለስና እንኳን ወደ ህይወት ቲቪ ፕሮግራም ሰላም መጣችሁ እግዚአብሔር አምላክ የተባረከ ይሁን ስማችሁንና ከት ቤተክርስቲያን እንደመጣችሁ ራሳችሁን አስተዋውቁና ወደሚቀጥለው ጥያቄዎች እንገባለን እኔ ጥሩነሽ መርባላለሁ የሰባት ልጆች እናት የ14 ልጆች አያት የ3 ልጆች ቅድሚያት ነኝ የመጣሁት ከቺካጎ ነው ቤተክርስቲያኔም ብርሃን ወንጌል ቤተክርስቲያን ትባላለች በቺካጎ ማለት ነው። ከዛ ነው የመጣሁት። ተባረከ ይሁን። እሺ። እሸቱ ታዬ ይባላለሁኝ እዚሁ አዲስ አበባ በቦሌ አማኑኤል ቤተክርስቲያን ተገልጋይም አገልጋይም ነኝ። በተረፈ ደግሞ የመንግስት ሰራተኛ በአዲስ አበባ ባህል ቱሪዝም ኪነጥበብ ቢሮ እዛ ሰራተኛ ነኝ። አሁን ግን የሙሉ ጊዜ ተማሪ ሆኜ በአዲስ አበባ ዩኒቨርሲቲ በአርኪኦሎጂ ዲፓርትመንት የዶክትሬት ዲግሪን እየሰራው ነው። እግዚአብሔር ተባረከ ይሁን። ክብር ለእግዚአብሔር ይሁን። እንግዲህ سنቀጥል እንደምታያቸው በጣም እግዚአብሔር በህይወታቸው መልካም ነገር ያደረገባቸው ወገኖች ናቸው። ወደ እናታችን ጥሩሽ ስመለስ ባሁን ወቅት እንግዲህ ውጭ ሀገር እንዳሉት ሰምተናልና በባህር ማዶ ያለው ታገልግሎት ወይም ህይወት ቆይታ ምን ይመስላል? ምን አይነት አገልግሎት ላይ ነው? እንግዲህ ታሪኬ ዝርዝሩ ሲሄድ የመጀመሪያ ቤተክርስቲያኔም አሁንም ያለሁበት ብርሃን ወንጌል ቤተክርስቲያን በቺካጎ ነው ያለው። ዋናው እንግዲህ አገልግሎት ነፍሳትን ማግኘትና ካውንስሊንግ ምክር ጸሎት ከሰማይ ጠልበታች ላለ ስጋ ለባሽ ሁሉ የምደርስበት የእምነት ደረጃ እንደ እግዚአብሔር ቃል ማለት ለሰዎች ሁሉ ጸልዩ እና አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደሚናገር ለሰዎች ሁሉ ለባለ ስልጣናት ሲል ለሰዎች ሁሉ አመስግኑ ጸልዩ ማልዱ ሰዎች ሁሉ እነተን ወደ ማውቅ እንዲደርሱ እግዚአብሔርን ደግሞ ደስ የሚያሰኘው ያ ስለሆነ በዛ ላገኘሁት ሁሉ አፊድ ከፍታለሁ ሰዎችን እንዲሁ በክርስቶስ ወዳለሁ ስራዬ ይሄ ነው መጸለይ መምከር የቀረበኝን ደግሞ እየሰጠ ያለኝ መስጠት ለትውልድ ይጸልያሉ ለወጣቶች ለሴቶች ለወንድ ልጆች እግዚአብሔር ተባረከ ይሁን እንግዳውስ እንዴት ነው ወደ ጌታ ወደዚህ አገልግሎት ከመምጣት በፊት ወደ ጌታ እንዴት መጡ? አጠር ያለ ህይወት ምስክርነት እሺ እሱን ምስክርነት ከመስጠቴ በፊት በዛ በክብር ዘበኛ ኦርኬስትራ ክፍል እንደው የሴት ወግ ከመያቴ በፊት ነው እዛ የገባሁትና ለመውጣት ከዛ አልችልም ነበር ባለቤቴ ከዚህ ስራ መውጣት አለብሽ ስለኝ እኔ አልወጣም ስለው ራሴ ንገላለዋል እኔ 10 ሳንቲም ገመድ አመጣልሃለሁ ምክንያቱም ከውሃው ወጥቶ አሳ በህይወት እንደማይኖር እኔ መኖር አልችልም ከዛ አልወጣም ብዬ ነበር 11 አመት የቆየሁት ማለት ነው እዛ አገልግሎት ላይ በኋላ ግን እግዚአብሔር ምክንያት አመጣና ከዚህ ቦታ አውጣኝ አልኩት ካወጣኝ ደግሞ ከዚህ ከዘፈን ዓለም ውስጥ መዝሙር ዘምሬ ምስክርነቴን እቀጥላለሁ ስለዚህ የመጀመሪያ ምስክርነቴ መዝሙር ነው እንደዛ ነው እንግዲህ ውላችን ከኔ ኒና ጌታ ማለት ነው መቼ ነበር በስንት አመት ነበር እሱ ባርባ ግዴ አመት ምረቱን አሁን የ80 አመት ስለሆነ ይረሳል ግን አርባዎቹ መጨረሻ እቴኬ እንዳረፉ አካባቢ ነው
የመጣሁት አዲስ አበባ ወደ 1940ዎቹ ውስጥ ይሆናል ማለት ነው። እግዚአብሔር ይመስገን ከዛ ዘመን ጀምሮ እግዚአብሔርን ያገለገሉ የጸለዩ እንደዘመሩ ቀጥለዋል በእግዚአብሔር ቤት። ከ11 አመት የዲያብሎስ መንጋ ሆኜ ጥርሱም አይኑም ጅራቱም ሆኜ በፍጹም ሰዎች በማይደርሱበት መድረስ ነበር ወደ ውስጡ ገብቼ አገለግል የነበረውና ያ ታሪኬ ብዙ ነው። ግን ሲጀምር ያው መንፈሳዊ ሆኜ የልጅ መነኩሴ እየተባልኩ 7 አጾማት እየጾምኩ በየክፍለ ሀገሩ ስንሄድ ማንደጃ ሽሮ በርበሬ ይዤ ሆቴል የተሰራል በላም እና ግን የመነኩሴ ደናሽ ነበርኩ ማለት ነው ባጭሩ። በዛኛውም ሃይማኖት ውስጥ ሆነው ያገለግሉ ነበር። ግን ጎን ለጎን ደግሞ ዘፈኑም አለ ሌላው ታው እና 11 አመት ሲሞላኝ ከልጆች አባት ስገናኝ ነው መጽሐፍ ቅዱስ ያገኘሁት። ግን አንብቤ አልረዳም። የተረዳሁት አንድ ቃል ባለቤቴን ለመፍታት ፈለኩ። ምክንያቱም የብዙነሽ በቀለ ባለቤት ሞተና ቀብሩ የት ነው ሲባል እስላም መቃብር ተባለ። እንዴ ሰውዬ አንድ ቀን ወላሂ ሲል ሰምቼው አላቅ እግዚአብሔር ነው ሲልም ሰማው። ባለቤቷ የባለቤቴ ጓደኛ አንድ ላይ የሚሰሩ ናቸው። ይሄም ሰው ሲያታልለኝ ነው መጽሐፍ ቅዱስ የሰጠኝ ብዬ ልፈታ ፈለኩ ማለት ነው። ኦኬ ባለቤቱ ቀድሞም በጌታ ነበሩ? ባለቤቴማ ከልጅነቱ ጀምሮ ያው ያማኝ ቤተሰብ ነው። ስለዚህ የእርሶም ወደ እግዚአብሔር መንግስት የመምጣት ምክንያት እሱ ነው? አዎ መጽሐፍ ቅዱስ በእጄ እንዲገባ ያደረገው እሱ ነው። ስለዚህ በዛ ምክንያት ልፈታው ፈለኩና እንዴት ብዬ ነው ምፈታው ብዬ ማውጣት ማውረድ ጀመርኩና መጽሐፍ ቅዱስን ይዣለሁ። ስገባ ሁሉ ጊዜ ቤቴ ስገባ መጽሐፍ ቅዱስን እገልጣለሁ። እንዲህ አርጌ ነው ማነበው እና አይገባኝም። ከላይ መጣለሁ ታች ወርዳለሁ አይገባኝም። ግን ያን ጊዜ ቤቴ ቁጭ ብዬ ስለመፍታት ሳስብ ዝም ብዬ ገለጥኩት ማለት ነው። ስገልጠው ያን ጊዜ የምተኛው ምዕራፍ እንደሆነ አላቅም። ግን አንደኛ ቆሮንቶስ ምዕራፍ 7 ነው በኋላ እያጠናሁ ሲሄድ እና አንዷ ቁጥር ላይ ነው ያረፈች። አንቺ ሴት ባልሽን ታድኝ እንደው ምን ታውቂያለሽ አልኩ ሰው እንደተናገረኝ። እንዴ አንተ ሰው ይላል ደግሞ ሚስትህን ታድ እንደው ምን ታውቃለህ ይላል። ኦ ወይ እሱ በእኔ ሃይማኖት ይድናል ወይ እኔ በእሱ ሃይማኖት እድናለሁ ማለት ነው። እና ፍቅር ካላችሁ አትለያዩ ማለት ነው። እሺ ብዬ መፈታትን ተውኩ ማለት ነው። ከዛ በኋላ 11 ዓመት ከምናምን ቆይቼ ነው ወደ ጌታ የመጣሁበት ምክንያት ሌላ ተከተለና እንደዛ ሆነ ማለት ነው። ስለዚህ ከመመስከሬ ሌላው ከባድ ጥያቄ ከመግባቴ በፊት እንደ ቃል ኪዳኔ ዘምሬ ይቻላል። አዎ መቼም መሳሪያ ማያስፈልግም። ድምጹም ያው ድምጼን አላገኘም ሰይጣን ለነገር ውስጥ ጋር መንቀሳቀስ ነው እንጂ ያን ጊዜ ዘፈንም አልዘፈንኩም እልልታም አልችልም። ዳንሱን ግን ከፊልም እያመጣሁ አሰለጥንበትም ነበር። እና ክብር ለእግዚአብሔር ይሁን ዘምረዋለሁ። ገናና ነህ ጌታ ገናና ነህ ገናና ነህ ለኔ ገናና መስክሬ አልጠገብኩም ያንተን ዝና ገናና ነህ ኢየሱስ ገናና ገናናው ስምህን ጠርቶ ማናፈረ ታሪክ ይናገራል ያንተ እንደከበረ ገናና ነህ ጌታ ገናና ገናና ሰዎች አልጠገቡም ሰምተው ያንተን ዝና ገናና ነህ ለኔ ገናና ገናና ምስክሬ አልጠገብኩም እኔ ያንተን ዝና ገናና ነህ ኢየሱስ ገናና ነህ ገናና ነህ አንተ ገናና መስክሬ አልጠገብኩም ያንተን ዝና ገናና ነህ ለኔ ገናና የተዘጋውን ልብ ክፈትልኝና
لناكر لمسكر لورا يا انتنزنا سووچي انديدنو كزلا لموت يتسورون ميستر يردوت سووچي انديدنو سمتو يا انتنزنا يمسكرو ياورو نانا نهنا كنانانه إلهني كنانانه كنانانه يسوس كنانا مسكريال تقبكم ينتزنا كنانانه جيتا كنانا بكبر ستمتا بدستان دايه لناكر لمسكر لسولا وجيه سووچين ديدنو سمتو يا انتنزنا انيم لروت اللي كأنكلف لنكنانا كنانانه إلاني كنانانه كنانانه انتي كنانا مسكريال تقبكم يا انتنزنا كنانانه يسوس كنانا كنانانه انت كنانانه كنانانه يسوس كنانا مسكريال تقبكم يا انتزنا كنانانه إلني كنانا آمين كبر لإغزابيري خونيس سيجيتا سومي يبارك نقدين دم تاچو ينجيتا وكالي نبروك تاويت الناتنا تاچو لرجم عمتات بمزمورا قل قلوتي تاوو كالو إغزابيري ست أچون بركة النايت يدر رقل لاتشون نقر بمزمور عوريتاونا لإغزابيري سرا هوني يقل قلو يالو بتن ما قل قلو تمرنو يا سايوننا زي ما أشوف دم أشوف ألتوسدم كبر لك زاويري هون، ومست يسمعني عم تاجل قلوت كأي تاوست بتعب ميدنك دم ميدنك ملك أشوف لك زاوير سمي تبارك أي هون كبر لك زاويري هون استيقظ تلون ديت نبرة وده جيت عند متو ندوم متعفوست أت أجر تاركي أيوت مثلين عند سباقي مدرك لي يسبكو يهونت إياك أتأيك أو سلقيت أنا قرناو من الدهونة كدن النتكارت يا زي مسلينال ايتنكي شتوم كاستاوسك دهن النتو تصنو ياند سو يا اغزابير منفس سينوربت تصنو ميادرغو لهصان لشماغلي لاروغيت لوطات هايلو انا بسبات امتي دسي مدهن يالم ان داينسور سيت قلماچو قيداما فنطاط عينكاچو طيم لج قريسا يالو كقداسي بوهلا سبكات سبكو نبر انيا سيت سبكو فيتاچو ود مسراق نو انيا يالنو دمو ود فسا ود ساچو ود مئراب نو زورياون وندوچ سيتوچ سيتيوان انسمالن تالاق هتي يالچ نات يالو نا سيتيوا سلت أبابو بر سلت أب كأجنو منجد سلت سفيو بر سلت سفيو منجد سلت نج زفان فرد بكأني نا بقرا سعد كان ليت ندمي كومو بقرا بسفيو بر يميهد ميقابو بسفيو منجد يميهدو يميوتو يميقابو النرسو كاكورا سبات جيت أكوراو عليك أشون ديابلو سمسلو بفردك أن بغرأي قمالو ألو بسابات تامة ترميوس بتأبابوا من قد يمهيدو بك أشونوا من قد يمهيدو بتأبابوا بردك ميقابو النرسو عليك أشون كرست مدهاني علي من مسلو كس أحي سابات تجي انتن عبرتو بك أني بكول يقمالو بلو سيناقرو ጭንቅላቴ አሁን ኮምፒውተር ወይ ሌላ የፈጣን ነገር አይነት የሚያስብ ኮምፒውተር ጭንቅላት ነበረኝና ሳስበው ነው ስካሁን ማረሳው ሰዎችን እንዲያየዋቸውና በጠባባ በር መግባት አለብኝ ብዬ እንዲሳይ ሰው ይቆሙ ወፋፍራም ነው በዛን ጊዜ ወፍረት ያብት ምልክት ይመስላልና ሰዎቹ ሴቶ እንደዚህ ብለው
እንዲ በየሳይ ወፋፍራሞቹ እነዚ ሰው ሲገፋፉ ኔልግባ ሲሉ እንዴት ገባለሁ አልኩና እኔ ትንሽ ልኔ ቀጭን ነኝ በግራቸው ስር ሹልክልክ ብዬ ገባለሁ አልኩና ወሰንኩ ማለት ነው ወሰን ለምን እንደ ፀሐይ ለማብራት ከዲያብሎስ ለመጥ ነው እና ከዛ ወሰንኩ ዘሁን ለናቲም ለህቲም ለሰው አላወራው ከነገ ጀምሮ ከዛሬ ጀምሮ ያቺ ቀጭን በር ለመግባት ስለፈለኩ በቀጭኗ መንገድ ለመሄድ ስለወሰንኩ አፈይናገርም ልቤ ውስጡ ግን እንደ ትልቅ ሰው ወሰነ ስለዚህ ከነገ ጀምሮ የ90 አመት ሴትዮ አሉ አሮጊት የናቴ ጡት አባት እናት ከሳቸው ጋር 7 ጾማት ጾማለሁ ይወሰንኩ ማለት ከ7 አመት ጀምሮ ጌታን አግንቼ የልጆችን አባት አግብቼ ዘፈን ውስጥ ገዳምም ሄድኩ ግሸንም ጠፋው ታሪኩ ብዙ ነው መጽሐፉ ላይ ተጽፏል እና በቃ እንደሳቸው 7 ጾማት ጾማለሁ ይወሰንኩ ማለት ነው እናቴ አንቺ ነገ ህፃን ዛሬ ህፃን ሆነሽ ልጹም ብቲ አንድ ቀን ትገድፊያለሽ ተይቅርብ ሲሉኝ አይ እኔ በዛሽ በቀጭኗ ብር መግባት ፈልጋለሁ ብዬ ከአሮጊቷ መነኩሴ ጋራ እኩል 7 ጾማት መጾም ጀመርኩ ማለት ነው እና ከዛ በኋላ ደግሞ 12 13 አመት የገደማ ተዳርኩ ስዳር 3 ወር ነው የቆየሁት እዛ አንተ ገዳም ያለ መሰለኝ አዲስ አበባ ነው ስለዚህ አዲስ አበባ ሄደን መልኩስ አልኩት እሱ ደግሞ 20 ምናምን አመት ነው ሁለታችንም ያው እኔ እንግዲህ አንተን አልፈልግም ብዬ ቤት ይገባው ከቤቴ ትምርት ቤት ይገባው ትምርት ቤት ሲዘጋልኝ በክረምት ግሸን ማርያም ሄድኩ ማለት ነው ለመመንኮስ ነው ሄድኩት እዛ እና ሰዎች ያብሪያቸው ሄድኩት ሴትዮ ካገርና ተሻሰውጡኛል ይከሱኛል እባክሽ ተመለሽ ቢሉ የኔ አልመለስም መነኩሶችን እዛ መካከሩና ልጅ ጥሩና ትልቁ ላሊበላ ነው የሚመነኩሰው እዛ በመስከረም ማነው በታሳስ ነው ረሳሁት ግዜውን እዛ ሄደሽ ተመነኩሽ በሚነክስበት ግዜ ተመነኩሻለሽ አሉኝ መጣው ከዛ በኋላ ደግሞ ትምርት ቤት የተማርኩ እንዳጋጣሚ የእግዚአብሔር ሐሳብና የኔ ሐሳብ አልነበረም እና ህቴና ጓደኛዋ አንድነት ያገር ፍቅር ማህበር የሚባል ከአዲስ አበባ መጣ ማለት ነው ከአዲስ አበባ ሲመጡ እኛን ሰውዬ ለማግኘት ህቴና ጓደኛዋ እና እኔ ትምርት ቤት ሲሄድ በዛው አሳይናሉ ማለት ነው ይያቸው ገባ እዛ ፒያሳ ገደማ ነው ሰውዬው ያረፉት እና አንቺስ ምን ለመቀጠር አይደለም ሄድኩት አንቺስ ሲሉ እኔ መዝሙር ነው የምችለው አልኩና ኋላ የትምርት ቤት መዝሙር ዘመርኩ ጽፈት ሲባል ሁለቱ ያቁ እኔ በደንብ እንደቁም ጽፈት ነው የምጽፈው እኔን ቀጠሩኝ ማለት ባስ በ25 ሺሊንግ ከዛ ያ የላሊበላ ግዜ ስኪደርስ እኔ ማስተዋቂያ ጽፋለሁ ለኛ ሰውዬ በያገሩ ስንዞር አመት አለፈ ልብስ መማሰፋው ለታላቄ ነው ስመጣ ደግሞ እናቴን ይዤ ነው ገዳም መግባት ልፈልግ በዛ ምክንያት መጣው አንድ አመት አገልግዬ ማለት ነው ከዛ በኋላ ወደ እናቴ ለመኗቸው ሰውየው 3 ወር እዚች አሰብ ሰርተን እንድንመጣ ብለው ለመኗቸው ለአንድ ወር እኛ እዛ 3 ወር ስንቆይ እናቴ እኔን ፍለጋ ወደ አዲስ አበባ መጡ ማለት ነው ወደ አዲስ አበባ ሲመጡ እኔ ቤት ሲሄድ ከ3 ወር በኋላ እናቴ ሸዳልቻለች ለዚህ አሁን ምን ልሁን ሰውየው ደግሞ ደሞዛችን ይዛሉ እንዳንከዳቸው መሄጃ ገንዘብ የለኝም እንዴት ነው ማረገው ብዬ እንትን ከጓሯችን ላረፍንበት ኮምበልቻ ነበር ካዳራሽ ኋላ ሆኜ ዛፎች አሉ አልክሳለሁ እግዚአብሔር እንድታረገኛለህ እንዴት ልሂድ እህቴና እናቴ እንዴት ላገኝ ብዬ ስል ቀኑ 6 ኢየሱስ የሚጠራበት ቀን ነው ስለ ኢየሱስ አለ ሰውዬው ተማሪው አንተ ኢየሱስ አልኩ ኢየሱስ እንደ ገብርኤል ይሁን እንደ ሚካኤል ይሁን እንደ ማን ይሁን እንደ ጊዮርጊስ አላቅ መድኃኒዓለም ነው የምለው ሁሉን ነገር አላቀውም ጾማለሁ ጸልያለሁ እና አንተ ኢየሱስ አልኩት አሜን ማን ነው አዲስ አበባ ብትወስደኝ ከእናቴና ከእቴ ጋር ብታገናኘኝ ስራ ብትሰጠኝ አከብርሃለሁ ያልኩት ማቀው መጋረጃ መስጠት ጧፍና ጣን ማቅረብ ነው ያ አከብርሃለሁ የሚለው ቃል ከየት እንደመጣ አላቅም
سلزي منم جنزبيل لينم بس انتينياو كان عليك أمس تطلعش وعدي سبعه دارلو ولا تنساش أرني مكونة الناتي دول بقى يقول شادرشة نسراف اللي يقوش على الوالج جنب من دنومي متى بس انتينياو كان يتوسو يندهون عليك عند سو بنز أماكن عقينيهم شالي مالك تز إني بس ماياك أوندوينسو نجيني سالك سلزي عشان هالسكاش علي قابينا تلك مكينانو قابينا وسكابا وكلاية تجانو سووا تشالو جنت هوتيلات أجب لك عدي سبعة أسرعوا لس أت مجنانيا درسنا مالتنا كذا سينجا جنزب مسافر يستوين دال لا تشاس درونين سووتش بنز أمت توينال جن إسلام مسجد كبي برندا بلونيال سووتش ناتي على بتن كذا شانت أي نجيموت أتينو ماكو إن ودا مكسيكو ودا لاي ودا مالتينو ماكو بأوتوبس لهيد جنزبيلين بتاكسي لهيد جنزبيلين إن ديت بيجي زج صوص ساعات ككانو برندات أجمع أمي بتشانو ماكو إيهن بس ما ينو ماكو كبيت كجنة هوتيل لو تاوت ود إيشي إن لك كبي برندان دينو دينو يقوم كت إيه ولو سفر كبي برندان ونام سرتشو كبي برندان هون مسجد بتاشنو أهون بوتاوس إيش جنزب بينور جنزب مقام بينور بيتني أقط أجهجي جنزب دقمو إلين بتشان زاج ما كومينو ماكو كذا انتي سل هتينا ناتي لجواناز لا آت أكبي درسوال واو تك أكفننا بيتا جودمو عصر عصر هيا متراي هونم يكون كبت بوتا مالتنا إيه بس ما سيقلتنا ميتاو قوليم انديت نون على كمجن بتوس دين نالكوت أهون قدامي توات يالك أيميست سراف اللي جيك وشالو أدرشوا إنه بلاني علش رؤيل كذا رؤيل بيت كريستيان وده قل لي روفايل كذا تاكسي ناتي جنزة وهمنا جن شالو ساتوين هيد كوين وده ذا سياقوم ليش وده غراغبي وده وس اندي اندي بلاي كتال كوني زاويت جبهم ما لسنو قدامينه هود كسواغارا والكو ما لسنو سواغار أغي أدرك تواسينيو أغير فكر وسرشي نهيد بلا أغير فكر هيد سنهيد يويل يوهانس يمي بالونا چو مرينة بروت كذا سرا انت كونفرانس سلان برو على غينيو منيو كويتشي ني پياسا لسا يشالشي پياسا كأغير فكر انديه مت ورد سنل انتن አስፋልቱ ጋር ሳንደርስ እነሱ ጋር ይሰራይ ነበር ሰው አገኘች እንደምንሽ ምናምን የትንሽ እንደንሽ ስትሲላቸው አቶ ማን ማናቸው አቶ ማቴዎስ ደሴ ናቸው እኔ ደግሞ በቃ ተለያይተና ለሀገር ፍቅር ገባው እዚ ዘፋኞች ጋር እዛ ደስ እኮ ተከፍቷል የክብር ዘበኛ እና እኔ እዛ ትገቢያለሽ አላት በኋላ እሷም እኮ አለች አለች እትምጣል ጠጅ ቤት በጓሮ ወሰደና እሺ ምን ዘፈን ታቀያለሽ አለ እንግዲህ ዘፈን ዓለም ውስጥ ብዙ የለውም ገዳም ነኝ ያለሁት አሁን ጤፉን አረምበላው የምትለው በሬዲዮ ዘፈን ሰምቻታለሁ ጤፉን አረምበላው ስለ ያለቃይ ምስተኔ ይዘፍናል እሱን አልሽ እሺ ሌላ ዘፈን አታቂ ማላቅ ትዝታን አታቂ ማላቅ አስተምርሻለሁ አለ እሺ ጠጅ ቤት ጠጅ አልጠጣማልኩ ደረቅ ብርት ተባለ ወዲያ ወሰደን ወደ ጃልሜዳ ማለት ነው ጃልሜዳ ስንሄድ ሰዎች ተሰልፈዋል የሚቀጠሩ የአዲስ አበባ ሴቶች ወንዶች እዛ ይዞን ሲገባ የኔባል በዛን ጊዜ አሁን በኋላ የልጆች አባት የሆነው ማለት ነው ጌታ ምን እንዳደረገ ነው እንጂ ባንድ ቀን ውስጥ ከዚያ እነሱ እስር ቤት በዲስፕሊን ምናምን ተብሎ ታስሮ ከዛ ወጥተው ፀሐይ ይሞቃሉ ሻለቃ ጣህር ከሚባል ጓደኛው ጋር እሱ እናንገባለን ስንገባ ገና በሩን ስትገቡ ነው የሚለኝ በኋላ ሳገኘው እቺ ነችና ያንተ ያዛት አለኛል
بوستي علينا السوسي نغرينو بعدمو كو جلجيجال كوني رجم كيلوشني لبسكوس قلبت لهولت سريتشالو ان نزا شيك يالو ناتشو بت اديس ابا سيتوش ناتشو ينكو ناتشو اني وستي منوكسي نو ان غفف غفف يالكو نو ميدو كذا اي كزي سربيت سكوطا عند وندمي مهصون يازات بيلوني امالقات مستي يني مهونون ايلينيالو እንደዛ በያለ ይሄ ምንደንስበት ምንማርበት ቦታ እነሱ ደግሞ ያሉበት እዛ ነው አግዳሚ ጣውላ ነው ስለዚህ ያሉ በቀዳዳ ምን እንደማረግ ምን እንደምሰራ ከማን ጋር እንደምጫወት ሁሉ ያለ ማለት ነው ከዛን ቀን ጀምሮ እንግዲህ እግዚአብሔር ምን አደረገ ባንድ ቀን ጥያቄው መቼ እንደሆነ አላቅም ያ የተሳፈርኩበት ሰው ይሁንም አላቀውም ትዛይለኝም የሰባት አመት ነገር ካስተዋወስኩ እንዴት በኋላ ካደኩ ይጠፋኛል ያ ነገር ከዛ በኋላ ለካ ባልም ስራ ባል እናትና እቴን አግኝቻለሁ በአንድ ቀን አሁን ወደ ስቱዲዮ ሄዱ ተባል እዛ መጀመሪያ እዛ ሶስተኛ ሻለቃ የሚፈትኑ ነበር አምሳለቃ ገዛኸኝና ገብራብ አምሳለቃ ገብራብ ተፈሪ የሚባሉ እነሱ ፈተኑ ምን እንደፈተኑኝ አላቅም ያችኑት እዛ አጥንቻለሁ በጠጅ ቤቷ ውስጥ ግን ዘፈኗን በደንብ አላቃት ወደ ስቱዲዮ ሄዱ ተባል እነዛ ሁሉ አብረን ሄድን ስቱዲዮ ጋር እንዴት ተሰለፈን ቆመን ያለቀይ ምስት በፊት ለፈተና ገባች ቀጥሎን እዚህ ጋር ቆም ያለሁ እንደዚህ እንዲህ ይያዩዋቸው ሰዎች ከኔ ጋር የሚፈተኑት ጥሩ ልብሷል የነቁናቸው መልካቸው ያምራል ሁላ ይሁን እግዚአብሔር ሆይ አልኩት እኔ መልክ የለኝም መልክ አንተ ሆነኝ ድምጽ የለኝም ድምጽ አንተ ሆነኝ ዘመድ የለኝም ዘመድ አንተ ሆነኝ ብዬ እንደጨረስኩ ተጠራው ገብቼ ቀይማ እንትን ምንጣፍ ነው ያለው ሰዎቹ ሻለቃ ኮሎኔሎች በመስታወት እንዲያውናል አቋቋማችን ምናምናችን ማለት ነው እና አሁን እንዲህ ስልሽ ዘፈን ትዘፍኛለሽ እንዲህ ስልሽ ታቆሚያለሽ አለኝ ሲለኝ ኧረ ትዝታስል አለኝ አቆሜ ነው አሁን ደግሞ እንዲህ ስልሽ ትደንድሻለሽ እንዲህ ስልሽ ታቆሚያለሽ አለ ዳንስ የሚባል አላቅም ግን እሳቸው ጋር ይሁን እንዲህ ተሽከርክረን እንዲህ ምንለዋል ክብር ለእግዚአብሔር ይሁን እግዚአብሔር ተባረከ ይሁን ሐሳባችንን የከተለ ይሆናል ተመልካቾቻችን ይህን በመስል መንገድ ከወንጌላዊ ጥሩነሽ ከነጌታው ቃል ብሩክታዊ ጥናት ጋር እንዴት ወደ ጌታ እንደመጡ የህይወታቸውን ምስክርነት በሚደንቅ መንገድ እየሰማን እየተከታተልን ነው የምንገኘው ከኛ ጋር ስለሆናችሁ እናመሰግናለን ጌታ ይባርካችሁ